መንታ መንገድ ላይ የቆመው ፋሲል ከነማ ከስናፍቅሽ አዲስ ሰሞኑን የቡናን ጨዋታ ለመመልከት አንጋፋውን ክለባችንን አጅበን ወደ ጎንደር ተጉዘን ነበር። ጎንደር በግርግሩ ምክንያት ከገባችበት ድብርት ውስጥ እንዳልወጣች ብዙ ምልክቶችን አይቻለሁ። ያም ሆኖ ድንገት ፋሲል ከነማ ከቡና መጫወቱ ከተማዋን ከገባችበት ድብርት መንጥቆ ያወጣት ክስተት ሆኗል። ቅዳሜና እሁድን የተለየ ድባብ ነበራት። ፋሲል ከነማ በርካታ ደጋፊዎች ያሉት ህዝባዊ ክለብ ነው። እንደ ወላይታ ዲቻ ሁሉ መሰረቱን ህዝብ አድርጎ ወደ ፕሪሚየር ሊግ የመጣ ክለብ ነው። እኛኮ ያጽዮቹ ደጋፊዎች ነን የሚሉት የፋሲል ከነማ ደጋፊዎች ያጽዮ ቴዎድሮስን ጃኖ የሚወክል ነው በሚሉት በቀይ የተገጠ ነጭ ጃኖ አምሳያ መለያ ባንዲራቸው ያሸበርቃሉ። ዜማቸው ሀገርኛ ነው። ስታዲየማቸው ከሰዓቱ ቀድሞ የሚሞላ ውስጥ ድላግኝቶ ከሚገባው ይልቅ ቦታ ሞላ ተብሎ በየተራራውና በየዛፉ እየተንጠለጠለ ክለቡን የሚደግፈው ብዙ ነው። ቡና ከፋሲል ጋር በሜዳው ያደረገው ጨዋታ እጅግ ደማቅ ነበር። አጽዮቹ በለስ ባይቀናቸውም ጨዋታውን ለማስተናገድ ያደረጉት ዝግጅት ግን እጅግ የሚያስመሰግን ነው። በዳኛ ላይ ተፈጥሮብናል ባሉት ቅሬታ ሳቢያ የተወሰኑ የፋሲል ከነማ ደጋፊዎች በቁጣ ጨዋታውን ለማስቆም ያስገደደ እርምጃ ቢወስዱም ችግሩ በርዶ ሙሉ ጨዋታው ተቋርጦም ቢሆን ቀጥሎ ሊጠናቀቅ ችሏል። ፋሲል ከነማን ዳሽን ቢራ ስፖንሰር አድርጎታል የሚለው ዜና ግን ሁሉን እኩል ያስፈነድቃል ነበረም። ይልቁንም ብዙዎች አሁን ገና ክለቡ መንታ መንገድ ላይ ቆመ ሲሉ አድምጫለሁ። እኔ በነበርኩበት አካባቢ ስቴዲየም ውስጥ የዳሽን አርማ ያለበት መለያ የለበሱ የፋሲል ደጋፊዎች በወጣቱ ቁጣ ሲገጥማቸው ተመልክቻለሁ። ፋሲል ከነማ ህዝባዊ ክለብ ቢሆንም የበጀት ችግር እየገጠመው እንደሆነ ጭምጭምታዎች ይሰማሉ። የዳሽን ቢራ የከተማ የስፖርት ክለብ ነው በሚል ክለቡን ለአምስት ዓመት የዋና ስፖንሰርነት ስምምነት ለመውሰድ ያቀረበው ጥያቄ ገንዘቡ ይጨምር አይጨምር በሚል ክርክር ውስጥ ገብቶ ነበር። በኋላም ለአምስት ዓመት 75 ሚሊዮን ብር በሚጠጋ ገንዘብ አጋር ስፖንሰር ሆኖ ስምምነት ላይ መድረሱ መደበኛ ባልሆነ መንገድ መወራት ጀምሯል። በቡናና ፋሲል ጨዋታዎች ከኤርፖርት ጀምሮ በጎዳናዋ አደባባዮችና በስታዲየሙ ዙሪያ ዳሽን ዋና የክለቡ አጋር መሆኑን የሚገልጹ ባነሮች ተሰቅለው ነበር። በተመሳሳይ የዳሽንን አርማ የያዙ ማሊያዎችም ተሰራጭተው ነበር። አንዳንዶች ቅሬታችን ጀመረ የሚሉት እዚህ ላይ ነው። የምንደግፈውን ክለብ ስፖንሰር እንደ ተቃራኒ ቡድን ሰርፕራይዝ ተደርገናል በሚል አንድ ብለው ይጀምራሉ። ክለቡ በቂ የፋይናንስ ምንጭ የለውም፣ ዳሽን ደግሞ ከከተማዋ የንግድ እንቅስቃሴ ቀጥተኛ ተጠቃሚ ነው፣ ስለሆነም ክለቡን በስፖንሰር መደገፉ ትክክለኛ ነው የሚል እምነት ያላቸው አሉ። በተቃራኒው ፋሲል ከነማ እዚህ የደረሰው በጎንደር ልጅ የተባበረ ክንድ እንጂ በሌላ አካል አይደለም። ዳሽንም ቢሆን በአንድ ከተማ ሁለት ቡድን ፈጥሮ የነበረ ተፎካካሪያችን የነበረበትን ጊዜ መርሳቱ ያስተዛዝባል የሚሉም አሉ። ሌሎች ደግሞ የቅሬታቸው መነሾ ከግል ፍላጎት የመነጨ እንደሆነ ነው የሚነገረው። ለምሳሌ ፋሲል እዚህ እንዲደርስ አስተዋጽኦ ካበረከቱት አካላት መካከል የቅዱስ ጊዮርጊስ ቢራ ፕሮሞተሮች ያንበሳውን ድርሻ ይይዛሉ። እነኚህ ወገኖች ለክለቡ ማደግና እዚህ መድረስ ገንዘባቸውንም ጊዜያቸውንም የሰው ናቸው። የእኛ ያሉት ክለብ የሌላ ሆነ ስለተባለ ቅሬታ ውስጥ ገብተዋል። ያለ ጨረታ ለምን ለዳሽን ተሰጠ የሚሉም አሉ። በርካታ ሙስሊም ጎንደሬዎች የሚዘምሩለት ፋሲል ከነማ ከቢራ ከተጋባ የእኛ ልንለው አንችልም በሚል ሃይማኖትን መሠረት ያደረገ አጣብቂኝ ውስጥም የገቡ አሉ። ፖለቲካውም ስፍራ አለው። በጎንደር ተነስቶ ከነበረው ተቃውሞ ጋር ተያይዞ ዳሽን ላይ ያለመጠቀም አድማ ተቀስቅሶ ነበር። ስለሆነም በዳሽን ከነማው ስፖንሰር መደረጉ ዳሽን የጥረት ንብረት ከመሆኑ ጋር በተገናኘ መንግሥትን እንደማስደሰት የሚቆጥሩት ብዙ ናቸው። አሁን ይሄ አንጋፋ ክለብ አጣብቂኝ ውስጥ ነው። የትኛውን መንገድ እንደሚመርጥ በእርግጠኝነት ለመናገር ይከብድ ይሆናል። የብዙዎች ምኞት ግን ፋሲል ከነማ አሁንም የፕሪሚየር ሊጉ ጌጥ ሆኖ ከእነኚህ የኳስ ፍቅር ካሳበዳቸው ደጋፊዎቹ ጋር አብሮን ይዘልቅ ዘንድ ምኞቴ ነው።
በቸር ያሰንብተን።